አሁን መነግራችሁ ጀነራል ፖይንትስ ናቸው ሴክስ የተፈጠረው እግዚአብሔር የሰራው in the context of marriage ነው ይሄንን እንደዚህ ያያለው አሁን ለምሳሌ ሶከር እንግዲህ ፉትቦል አይሰራም ብላችኋል እኛ ሶሳይቲ ውስጥ ስለዚህ ሶከር ምሳሌ ልስጥ ሶከር ጨዋታ መስመር ባይኖር ዙሪያውን ምን አይነት ይሆን ነበር ጨዋታው ኳሷ ወደ ህዝብ ውስጥ ገባ ጨዋታ ተጫዋቾች ሁሉ በህዝቡ ፊት እዛ ጋር ገባች ጠረጴዛው ስር ገባች የሚሉ ቢሆን ጨዋታው ፈን ይሆን ነበር ወገኔ ጨዋታውን ፈን ካደረገው አንደኛው ነገር መስመሩ ነው ክልሉ ነው ውብ ያደረገው የቢዝነስ ምንጭ ያደረገው ክልሉ ነው sexual intimacy እንደ እሳት አይዋለው ቤታችን ውስጥ ያለ እሳት ባውንደሪ ያለው ስቶቫችን ላይ ያለ እሳት ባውንደሪ ያለው ባውንደሪ ስላለው ነው ለኛ የሚጠቅመን ባውንደሪ ስላለው ነው እኛ precious ነው ብለን ጥቅም ወስደን ሻወር ወስደን ምግባችንን እንመሰራው ክልል የሌለው እሳት ምን ይባላል አ wildfire ወይም በአማርኛ ሰደድ እሳት ሰደድ እሳት ማን ነው የሚገዛው ሀ ማን አልከኝ ማን ነው የሚገዛው ሰደድ እሳትን ራሱ ነው የሚገዛው ራሱን ራሱ ነው የሚያስተዳድረው በደንብ አዳምጡኝ እኛ ቤት ያለ እሳትስ ማን ነው የሚያስተዳድረው እኛው ራሳችን ፋየርፕሌስ ያለውን ውስጥ ያለውን በሪሞት ኮንትሮል አሜካን ደግሞ የዘነጠ ነው በሪሞት ኮንትሮል ጻጥበል ጠፍት ገብተን እንተኛል ማታ ሲፈልግ ብቻ ኦን እሳቱ እኔ እንኳን ቲቪ ማየት ፈልጋለሁ ይላል እንዴ ማን ፍቅዶለት ዋይልድ ፋየር ግን አይልም ከክልል የወጣ ሴክስ ማንኛውም ሴክሹዋል አክቲቪቲ ዋይልድ ፋየር ነው ኤግዛምፕል ቃል ሲናገር ለዚህ ነው በብብቱ እሳትን አቅፎ ሰው አይቃጠል በእሳት ከሰል ላይ የተራመደ እግሩ አይቃጠልም የሚያስደንቅ እኮ ነው ዓለም ግን የምታስተምረን የምትነግረን እኮ እንደ ልቤ ከማንም ሴት ጋር ተኝቼ መኖር እችላለሁ ለዚህ ነው ሰዎች መርሴዲስ እየነዱ ገደል ውስጥ ገብተው ራሳቸውን የሚገሉት ለምን አይሆንም ዋይልድ ፋየር ገዳይ ነው ትዳራችን ውስጥ ገብተን ደስተኛ ማን ሆኖ በዛው ውስጥ ተመላልሰን መተንበት ነው ስለዚህ የሴክስ ኮንቴክስቱ ሜሪጅ ውስጥ ነው እግዚአብሔር ሲፈጥረው ሜሪጅ ውስጥ ነው የሰራው መጀመሪያ ሲፈጠር በክልል ውስጥ ነው የተፈጠረው ለምን ለኔና ለናንተ እንዲጠቅም ሆኖ የተሰራው በክልል ውስጥ ነው እንደዚህ አያዋለው sexual intimacy ልክ እንደ አይሮፕላን አያዋለው አይሮፕላን ሰፈር ውስጥ እዚህ እናንተ ቸርች ጋር መንገዱ ላይ እየነዳ ቢሄድ ምን ትላላችሁ ምን ትላላችሁ ትልቁ the boeing የሚባለው ትልቁ በቃ የነዳ ከኋላ ከሆነ መኪናው ኋላ ቢነዳ ምን ትላላችሁ መንዳት ይችላል እንዴ አይችልም አይሮፕላን የተፈጠረው ፍላይ ለማድረግ ነው ክልሉ እዛ ጋ ነው እዚህ ክልል የለውም እዚህ ጋ ከሄደ ዴንጀረስ ነው ስለዚህ ብዙ ጊዜ ዓለም እኔና እናንተን የምትነግረን ምንድን ነው ሴክስ የተፈጠረው በምድር ላይ እንዲመላለስ ነው ኮት ኤን ኮት ማለት ከትዳር ውጪ ቢደረግም ኢትስ ኦኬ እግዚአብሔር ግን የፈጠረው በላይ ክልል ውስጥ ነው ስለዚህ አይጠቅመንም ለሁሉ ሰው ገደል ነው የሚከተው